አብዛኛዎቻችሁ እንደምታውቁት የዩትዩብ ቻናላችንን ሞኔታይዜሽን ፕሮሰስ ለማፍጠን ከሚረዱን መሰረታዊ ነገሮች አንዱ የዩትዩብ ቻናል ባነር ነው። በተጨማሪም ቻናላችን በቀላሉ ሰርች ሲደረግ ቪዚብል እንዲሆንና እንዲገኝ ይረዳናል። ሰላም ውድ የቻናሌ ቤተሰቦች፣ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ የማሳያችሁ በስልካችሁ ብቻ በመጠቀም የዩትዩብ ቻናል ባነር እንዴት መስራት እንደምንችል ነው። በስክሪኑ ላይ የምትመለከቷቸውን የቻናል ባነሮች ፒክስልላብን ብቻ በመጠቀም እንዴት መስራት እንደምንችል አሳያችኋለሁ። በመጀመሪያም ከመጀመራችን በፊት ሶስቷን ነጠብጣብ በመንካት ኢሜጅ ሳይዝ በሚለው ሴቲንግ ውስጥ በመግባት ወደ ዩትዩብ ቻናል ባነር ወደሚለው መቀየራችንን እርግጠኛ ሁኑ። በስክሪኑ ላይ የምትመለከቱን የዩትዩብ ቻናል አርት ቴምፕሌት በቴሌግራም ቻናሌ ላይ ታገኙታላችሁ። ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ የቻናሌ ሊንክ። ዳውንሎድ በማድረግ ከጋላሪያችሁ ላይ ወደ ፒክስላብ ኢምፖርት ታደርጉታላችሁ። ታዲያ ሎክ ማድረጋችሁን እንዳትረሱ። ሎክ ማድረጋችሁ የዩትዩብ ቻናል አርት ቴምፕሌታችሁ እንዳይነቃነቅ ይረዳችኋል። በተጨማሪ የምታስገቡት ማንኛውንም ጽሑፍ ሆነ ምስል በዚች በምታዩት በአራት ማዕዘን ሳጥን ውስጥ በቀይዋ ቦክስ ውስጥ መቅረት አለበት። ለፒክስላብ አዲስ የሆናችሁና ከዚህ በፊት ተጠቅማችሁ የማታውቁ ካላችሁ ኮሜንት ላይ አሳውቁኝ። በሚቀጥለው ቪዲዮዬ ሙሉ ቱቶሪያሉን እሰራላችኋለሁ። በተጨማሪም በስክሪኑ ላይ የምትመለከቷቸውን የዩትዩብ ቻናል ባነሮች በቴሌግራም ሊንኩን ዲስክሪፕሽን ላይ አስቀምጥላችኋለሁ። ታዲያ ፋይሉ ዳውንሎድ ስታደርጉት ፓስዎርድ ይጠይቃችኋል ኤክስትራክት ለማድረግ። ፓስዎርዱን ይህንን ቪዲዮ ሳታሳልፉ በጥንቃቄ በመመልከት ፓስዎርዱን በመሃል ቪዲዮ ላይ በተለያዩ ደቂቃዎች ውስጥ ፖስተዋለሁ። ስለዚህ 3 ፓስዎርዶች ያስፈልጓችኋል ማለት ነው። ሙሉ ቪዲዮን አይታችሁ ሲጨርሱ 3ቱንም ፓስዎርዶች ወይም ደግሞ 6ቱን ዲጂቶች ማግኘት ትችላላችሁ። ከዛ ኤክስትራክት ማድረግ ትችላላችሁ ፓስዎርዱን በመጠቀም።
ቪዲዮ እስካሁን እያያችሁት ያለው እንደተመቻችሁ ተስፋ አደርጋለሁ። ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። እስካሁን ላይክ ያላደረጋችሁ ሰብስክራይብ ያላደረጋችሁ ፕሊዝ ሰብስክራይብ እና ላይክ ማድረጋችሁን ለፍሬንዶችም ሼር ማድረጋችሁን አትርሱ።